بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وقرة أعيننا محمد، عليه أفضل الصلاة وأزكى التسليم. صلاة الله عليك وسلامه على يا رسول الله إني لمغرم يا الله. الله سبحانه وتعالى بزيب وتعالى إنك جنين بزيب وتعالى إننا نبتال وفي البلسم كالساتو الساتو قلت إن الله استن عزي المتاو نبمو الله يمتاو الله يسايو هم تكمتلي إنك جنين بتبوتا باب السلام كم بيقالو እዚሁ ተከበረ ቦታ ላይ ተቀምጬ ትንሽ መልእክቶችን ለወንድሞቼ ለእህቶቼ ማስተላለፍ ለኢትዮጵያውያን ሙስሊሞች ማስተላለፍ ፈለኩ። ይኸውም አገራችን ያለችበት ሁኔታ እጅግ በጣም ፈታኝ ነው። አገራችን በተለያየ ቦታ ላይ የሰው ልጆች ደም እንደ ጉድ እየፈሰሰ ያለበት፣ መፍሰሱም ምንም ሳይሰማን ቁጥር እየቆጠርን ያለንበት ጊዜ ላይ ነው የምንገኘው። በቅርብ ጊዜ ጎንደር ላይ ከፍተኛ ቁጥር ያላቸው ሙስሊሞች ደም ፈሷል፣ ንብረት ወድሟል፣ አካል ጎድሏል። ከዛ በኋላ ወለጋ ላይ እጅግ በጣም የሚያሳዝን ከፍተኛ ጉዳት ደርሷል። አሁን ደግሞ ወደ አጣዬ አካባቢ ተመሳሳይ የሆኑ ጦርነቶችና ግጭቶች እየታዩ ነው ያሉት። ወላሂ ከምንም በላይ ሰላም ወሳኝ ነው። ሰላም ሲኖር ወጥቶ መግባት ይቻላል። ሰላም ሲኖር ዒባዳ ማድረግ ይቻላል። ሰላም ሲኖር ነግዶ ማግኘት ይቻላል። ሰላም ሲኖር ሁሉም ነገር ይኖራል። ዲንን ዱንያም የሚቆመው በሰላም ላይ ነውና اللهم انت السلام ومنك السلام تبارك يا ذا الجلال والاكرام فحينا ربنا بالسلام يتايبك بسلام انورن بلن الله سبحانه وتعالى مما سن ياسفلغا مستنياو ዲናችን ውስጥም ከባድ ፈተና ላይ ነው ያለነው። ሐቂቃ ወንድም ወንድሙን ፊት የዞረበት እንደ ጠላት የቆጠረበት በተለያየ አይነት አስተሳሰብ ተቧድነን አንዳችን አንዳችንን ለመዋጥ ለማጥፋት የምንታትርበት ጊዜ ላይ ነው ያለነው። በተለያዩ መስጊዶች ላይ የተነሱ ግጭቶች፣ ወጣቶች መካከል የነበሩ አለመግባባቶች ወደ ግጭት አመርተው እስከ መደባደብ፣ ደም እስከ መፋሰስ፣ ከሞት በታች በሆነ የአካል ጉዳት እስከ ማደራረስ ተደርሷል። የቅርብ ጊዜ ትዝታችን ነው። ኢትዮጵያን ሙስሊሞች መሪ ተቋም የሆነው መጅሊስም በሚፈለገው መንገድ ሙስሊሙን ኡማ አንድ አድርጎ መሰብሰብ ተስኖት እርስ በርስ የምንላተምበትና አንዳችን አንዳችንን የሚገፋበት ተቋም ለመሆን ዳር ላይ ደርሷል። እየሆነ ያለውም ያንኑ ነው የሚያመለክት። አላህ ሱብሓነሁ ወተዓላ እንግዲህ ሁኔታዎቹን ቢስተካከሉ ይፍቀድልን አላህ ፈቃድ ይሁንና በሚቀጥሉት ጊዜያት የሚደረጉ ኢትዮጵያ ሙስሊሞችን የሚመለከቱ ጉባኤዎችም አደራ አደራ ከተለያዩ አይነት የመዝሃብ ቡድንተኝነቶች ወጣ ብለን ትልቁን እስልምና ከመዝሃብ በላይ የሆነውን እስልምና የላኢላሃ ኢላላህ ሙሐመድ ረሱሉላህን ገመድ ይዘን ያጠፋን እየገሰጽ ስምት የሚወጣ ካለ እያረም ወደ አንድነት እንድንመጣ አደራላለሁ።
نبياتنا عليه الصلاة والسلام من صلى صلاتنا استقبل قبلتنا وأكل ذبيحتنا فذلك المسلم. النبي عليه الصلاة والسلام مسلم مالت من مالت لو يميلون قلصوا لنا إلى مقلج أسفل لقنن بيني من صلى صلاتنا ينيان صلاة يسجد واستقبل قبلتنا ينيان قبلة يتكبج وأكل ذبيحتنا إرداتنا ينيان يردنون يبلا ذلك المسلم. مسلم ماذا تصنوا على نبيه عليه الصلاة والسلام فلا إله إلا الله قمد من السمسم عندتشن يعندتشن يستساسب مسمر يكبر هو قاقز مكة فافريكم ما نمسو يماننا المذهب يمياك فرصة هنيتا كسلمنا يود عدربو يميقل سبة هنيتا ما قوم يستلقات يا مهون يميقبو بعلماءوش تايتو قدايو يه قداي كسلمنا وچنو سيبال بقارا يمتاقلو يهونا كذا وچنين يتلايو سياميوش تسلقات بودنتن يهونا نفسيا نكسو سلمنا اتن غستن እስላማዊ ወንድማማችን ያሳችንን ተሰን አንዳችን ያንዳችን ጠላት ሆነን ራሳችንን ለከፋ አደጋ ማጋለጥ በዱንያም የምንከፍልበት ነው በአኼራም የምንጠየቅበት በዚህ ግጭት ምክንያት በሙስሊሞች መካከል ባለ ኺላፍ ምክንያት የሚገፋ የሚበደል ህይወቱን የሚያጣ ወይም አንድ ችግር የሚደርስበት ሰው ካለ አኼራ ላይ እንጠየቃለን። በጻፍናት በተናገርናት በሰራናት ነገር በሙሉ በድብቅም የዶለትናት ነገር ካለች አላህ ስብሐነሁ ወተዓላ ዘንድ የምንጠየቅበት ነው የሚሆነው። አዩሃል ኢኽዋ አደራ ቂያማ መቆማችንን አላህ ፊት መቆማችንን መርሳት የለብንም። እኚህ ነቢይ በአንድነት ላይ ያዘዙን እኚህ ነቢይ አንድ ሆኑ ነው ያሉን ወኩኑ ዒባደላሂ እኽዋና ነው ያሉት ነቢያቸው ሰለላሁ ዐለይሂ ወሰለም። ቁርአኑም ይህንኑ ነው የሚለው አንድ አላህ በአላህ መንገድ ላይ ሁላችሁም ወንድማማች ሁኑ ነው ያሉት ነቢይ ሰለላሁ ዐለይሂ ወሰለም። ሐጀተል ወዳዕ ቢአቢ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም በትንሽ ሜትሮች ርቀት ላይ ግመቴ እሳቸው በሜትሮች ርቀት ውስጥ ነው ያለሁት ሰለላሁ ዐለይሂ ወሰለም ያሉት ላ ተርጅዑ بعدي كفارا يضرب بعضكم رقاب بعض ነው ያሉት ነብይ ሰለላሁ ዐለይሂ ወሰለም። የመጨረሻ የመሰናበቻ ሐጀተል ወዳዕ ላይ አደረ ያሉት ትልልቅ ጉዳዮችን አደረ ብለዋል። ሐጀተል ወዳዕ ላይ እኔ ከሞትኩ በኋላ አትመለሱ ወደ ኋላ፣ ከሃዲዎች ሆናችሁ አትመለሱ፣ አንዳችሁ አንዳችሁን አንገት የሚቀላ እንዳትሆኑ አንድነታችሁን ጠብቁ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ወንድሞች ያደራችሁን፣ እህቶች ያደራችሁን፣ ነገር ያልፋል። ለልጆቻችን ለሚቀጥለው ትውልድ መጥፎ ነገርን አናውርስ፣ ጥላቻን አናውርስ። እኔ በአላህ እምላለሁ ሙስሊሞችን የሚያከፍር ሁሉ አደጋ ነው ያስባለው፣ ተጣገለዋለው። ከዛው በታች ያለ ማንኛውንም አስተሳሰብ ግን መከባበር ያስፈልጋል። በሁሉም ጃኒብ የተክፊር አስተሳሰብ ያለባቸው ወገኖች መገሰስ፣ ወደ ትክክለኛው መንገድ እንዲመጡ ማድረግ፣ ማስጠንቀቅ፣ ትክክል እንዳልሆነ ማሳየት ያስፈልጋል። ከዛው ውጭ ያሉትን አስተሳሰቦች ግን መተዛዘን፣ መከባበር፣ በፍቅር በእኹዋ ወንድማማችነትን መሰረት ያደረገ ውይይት ማድረግ ግን ተገቢ ነው። ግን ተወያይተንም ካልተስማማን ደግሞ ፋህለን ሳለ ምንም ማለት አይደለም። ኺላፍ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በሰሓቦቹ ዘመን ከነቢዩ ሰለላሁ ዐለይሂ ወሰለም ህልፈት በኋላ የተከሰተም ነው ነበር፣ አዲስ ነገር አይደለም። አይምሮቹ በጣም የተለያዩ ኺላፎች ነበራቸው። አይመተል አርባዓ የተለያዩ መስአላዎች ላይ ኺላፍ አላቸው። በአንድ መዝሀብ ውስጥም የተለያዩ ኺላፎች አሉ። በቅርንጫፍ ጉዳዮች ዑለማዎች የተለያየ ሀሳብ ይዛሉ። እኛ ጁሃላዎች ጃሂሎች ደግሞ ከዑለማዎቹ ተክሊል የምናደርግነን የምንከተል ሰዎች ነን እንጂ ሁሉንም ነገር መሰረታዊ አድርገን ቀጭን መስመር አስመረን ከዚህ ውጭ ያለ በሙሉ ከእስልምና ውጭ ነው የምንልበት አካሄድ ልክ አይደለም።
እስላማዊ ወንድማማችነታችንን በመዝሀብ ኮምፕሮማይዝ ልናደርግ አይገባም። ወንድማማችነቱ በዱንያም በአኸራም የሚጠቅመን እሱ ነው እላለሁ። ይህንም መልእክት አደራ ለማለት ነው። ለማጠቃለል ያክል ሀገራችን ሰላም ዱዓ እናድርግ። በሙስሊሙ ኡማ መካከል ያለን ልዩነት ደግሞ ለማጥበብ እንስራ፣ ዱዓ እናድርግ። አላህ ሱብሓነሁ ወተዓላ በሐቅ መንገድ ላይ አላህ ይሰብስበን። ጥላቻን የሚሰብኩ ሰዎችን አደራ እንጠንቀቅ። እገሌ ካፊር ነው፣ እገሌ መዝሀብን የሚከተል እንዲህ ነው፣ እገሌ ሙብተዲዕ ነው፣ እገሌ ካፊር ነው የሚሉ ሰዎችን መጠንቀቅ ያስፈልጋል። ሁላችንም ወደ አንድ ወደ ላኢላሀ ኢለላህ ሙሐመድ ረሱሉላህ መስመር መምጣት፣ የተለያዩ የሀሳብ ልዩነቶችን በቅርንጫፍ ጉዳይ ላይ ያሉ ልዩነቶችን መከባበር፣ መዋዋጥ፣ አንዳችን አንዳችንን ማክበርና መቀበል ያስፈልጋል የሚለውን መልእክት ለማስተላለፍ ነው። ጀዛኩም አላሁ ኸይረን። አላህ ሱብሓነሁ ወተዓላ በፊርደውስ አልአዕላ ከነቢያችን ዓለይሂ ሰላቱ ወሰላም ከምንወዳቸው ከምናፈቅራቸው ከራሳችን በላይ ከምንወዳቸው ነቢይ ልናያቸው ከጓጓንላቸው ነቢይ በፊርደውስ አብሮ ያስቀምጠን። ጉርብትናቸውን አላህ ይስጠን። በዱንያ የምንከበረው የእሳቸውን መንገድ ስንይዝ ነውና ከመንገዳቸው በስሜትም በሁሉም ነገር የማንወጥ አላህ ያድርገን። በሐቅ ብለን የምንኖር በሐቅ መንገድ ላይ የምንሞት አላህ ያድርገን። አላህ ስብሓነሁ ወተዓላ ከራሳችን ከሙስሊሙ ማህበረሰብም አልፈን ለሀገር ሰላም፣ ለሀገር ደህንነት መልካም ነገር የምናበረክትና ይችን ሀገር ካለችበት መከራ ለማውጣት ምክንያት የምንሆን አላህ ያድርገን። ለመልካም ነገር ለመልካም ስራ የምንቆም የመልካም አርማ አውለብላቢዎች የሰላም አርማ አውለብላቢዎች አላህ ያድርገን እላለሁ። ወሰለላሁ ወሰለም ወባረከ ዓላ ሰይድና መሐመድ ወዓላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።